ሰላም ጤና ይስጥልኝ። የጆም ሌክቸር ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ያለን እኔ ሲ ሰላም ነኝ። እንግዲህ ያው ሰሞኑን የሲ ፕላስ ፕላስ ፕሮግራሚንግ እንደጀመርን ይታወቃል። ሶ እንግዲህ ዛሬ ደግሞ የሲ ፕላስ ፕላስ ይዛው የቀጠለ ቫሪያብል እንዴት ዲክለር እናደርጋለን፣ እንዴት እንጠቀማለን፣ የቫሪያብል ሮልስ ምንድን ናቸው፣ ማለት ቫሪያብል ዲፋይን ስናደርግ የምንጠቀማቸው ሮል ምንድን ናቸው የሚለውን እናያለን ማለት ነው። ሰው ስታዩ እንግዲህ ኮመንት እና ላይክ እንዲሁም ሳብስክራይብ ማድረጋችሁን እንዳረሱ እኔ የምታበረታቱን በዛ ስለሆነ ማለት ነው። እንቀጥል እንግዲህ ሲ ፕላስ ፕላስ ቫሪያብል እንግዲህ ኔም ጊቨን ቱ ሚሞሪያል ሎኬሽን ማለት ነው። ላይክ ከዚህ በፊት ስለ ቫሪያብል በተለያዩ ፕሮግራሚንግ ታይፖች አይተናል። ለምሳሌ ጃቫ፣ ፒኤችፒ ናን ስናይ ተመሳሳይ ዲፊኒሽን ነው እዚህ ጋር ያለው ሚሞሪ አሎኬሽን ማለት ነው። ደግሞ ለሚሞሪ አሎኬሽኑ ኔም መስጠት ቫሪያብል ብለን እንጠራዋለን ማለት ነው። ኤግዛምፕል እዚህ ጋር የራም ሪዘርቭድ ሚሞሪ አለ፣ ለቫሪያብል ሪዘርቭድ የተደረገ ሚሞሪ አለ። ስለዚህ ቫሪያብል ዲክለር በምናደርግበት ጊዜ ቀጥታ የሆነ ስፔስ አሎኬት ያደርጋል ማለት ነው። ስለዚህ ለምሳሌ ኢንት ኤ ብዬ ዲፋይን ባደርገው ኤ እዚህ ጋር አለ። ለኢንት ኤ ደግሞ እዚህ ጋር ሳይዝ አሎኬት ያደርጋል ማለት ነው። በሳይዙ ኢንት ማለት ፎር ባይት ማለት ነው። ፎር ባይት ያለውን ሳይዝ ሚሞሪ አሎኬት ያደርጋል ማለት ነው። እዚህ ጋር ለምሳሌ ካር ቢ ካልኩት በካር አንድ ባይት ነው። ስለዚህ አንድ ባይት ሳይዝ ያለው ሚሞሪ አሎኬሽን አሎኬት ያደርጋል ማለት ነው። አሎኬት ያደርጋል። ስለዚህ የሚሞሪ ሎኬሽን ሚሞሪ ሎኬሽናችንን የምንሰጠው ኔም ነው እንግዲህ ቫሪያብል የምንለው ቫሪያብል የምንለው ሶ ቫሪያብል እንግዲህ ዘ ቤዚክ ዩኒት ኦፍ ስቶሬጅ ኢን ፕሮግራሚንግ ነው። ምክንያቱም ቫሪያብል ዲፋይን ስናደርግ ታይፑን እና ሳይዙንም ሁሌ ዲፋይን እናደርጋለን። ታይፑን ለምሳሌ ኢንት ካልኩት ኢንት ደግሞ ሳይዙ ምንድን ነው? ፎር ባይት ነው ማለት ነው። ስለዚህ ሳይዛችን በባይት ለክተን ፎር ባይት ሳይዝ ይይዛል ማለት ነው። እዚህ ጋም ካራክተር ከሆነ ካራክተር ማለት ዋን ባይት ማለት ነው። ስለዚህ ቢ ካራክተር ከሆነ ዋን ባይት ሚሞሪ አሎኬት ያደርጋል ማለት ነው እዚህ ጋር። ስለዚህ በሳይዙ ነው ሚሞሪን አሎኬት የምናደርገው ቫሪያብል ብለን የምንጠራውን ማለት ነው። ሰው እንግዲህ ኢት ዘ ዌይ ቱ ሪፕሬዘንት ሚሞሪ ሎኬሽን ስሩ ሲምቦል ማለት ነው። እንግዲህ ሚሞሪ አሎኬሽናችንን በሲምቦል ሪፕሬዘንት የምናደርግበት ወይ ቫሪያብል እንለዋለን፣ ቫሪያብል ብለን እንጠራዋለን። እንግዲህ ቫሉ ስቶር ኢን ዘ ቫሪያብል ካን ቢ ቼንጅ ዱሪንግ ፕሮግራም ኤክስኪዩሽን ማለት ነው። ፕሮግራም ኤክስኪዩት በምናደርግበት ጊዜ በቫሪያብል ውስጥ ያለው ቫሉ ቼንጅ መደረግ ይችላል። ኤግዛምፕል ለምሳሌ የኤን አራት ሰጠሁት፣ የቢን ኤች ሰጠሁት። ቢ ካራክተር ነው፣ ኤ ኢንቲጀር ከሆነ ማለት ነው። ስለዚህ ይህ እንደዚህ ከሰጠው ከሆነ ሰዓት በኋላ ደግሞ የኤን እና የቢን ቼንጅ ባደርገው፣ ለምሳሌ የኤን ሲክስ ባደርገው የቢን ደግሞ ሲክስ አሚን ዲ ባደርገው ምን ሆነ? እዚ ጋ ኤ የነበረ አሚን አራት የነበረው ሲክስ ሰጠው ኦቨርራይት ተደረገ ማለት ነው። እዚ ጋ ኤች የነበረው ዲ ሲሰጠው ኦቨርራይት ተደረገ ማለት ነው። ስለዚህ ቫሪያብል ቫሊዩ ምንድን ነው? ኢንተርቼንጀብል ነው ማለት ነው። ወይም ቫሪያብል የሚለው ስሙ ራሱ ተቀያያሪ ማለት ነው። ተቀያያሪ ቫሊዩ ነው ያላቸው ቫሪያብሎቹ፣ የተቀያያሪ ቫሊዩ መስጠት እንችላለን ማለት ነው። እዚህ ጋር ደግሞ እንግዲህ በቫሪያብሎች ላይ የምናደርጋቸው ማንኛውም ኦፕሬሽን ሚሞሪ አሎኬሽን ላይ ሚሞሪ አሎኬሽንን አፌክት ያደርጋል። ዳት ሚንስ ለምሳሌ ቫሊዩ ስንቀያየር ቫሊዩ የተለያየ አሳይን በምናደርግበት ጊዜ ሚሞሪ አፕዴት ይደረጋል። ዳት ሚንስ ቫሪያብሉ ላይ የምንሰራቸው ኦፕሬሽን ሚሞሪ አሎኬሽኑ ላይ አፌክት ያደርጋል ማለት ነው። ሌላ ቫሪያብልን ከመጠቀማችን በፊት ዲክለር ማድረግ አለብን ማለት ነው። ዳት ሚንስ ኮምፓይለሩ ቫሪያብሉን ከመጠቀሙ በፊት ምን አይነት ቫሪያብል ነው የሚለውን ማወቅ አለበት። ኢንቲጀር ነው ኢንቲጀር አይደለም ምናምን የሚለው ምክንያቱም ሲ ፕላስ ፕላስ ታይፕ ፕሮግራም ነው። በባለፈው ብያለሁኝ፣ ራን ታይም ላይ ሳይሆን ኮምፓይል ታይም ላይ ነው የቫሪያብሉ ታይፕ ዲፋይን የሚደረገው እና ቫሪያብሉን ኮምፓይለሩ ሳይጠቀመው ምን አይነት ቫሪያብል ነው የሚለውን ማወቅ አለበት ማለት ነው። ስለዚህ እነዚህ ነገሮች እንግዲህ የቫሪያብል ዲፊኒሽን ናቸው ማለት ነው። ሶ የሚቀጥለው ፖይንት እንግዲህ ቫሪያብል ሃው ቱ ዲክለር ቫሪያብል የሚለውን እናያለን ማለት ነው። ቱ ዲክለር ቫሪያብል ጀስት ዊ ካን ዩዝ ዲስ ሲንታክስ። ይህን ሲንታክስ እናይ፣ ታይፕ አለ ደን ቫሪያብል ኔም አለ። ታይፕ ማለት እንግዲህ ኢንቲጀር ሊሆን ይችላል፣ ካራክተር ሊሆን ይችላል፣ ዳብል ሊሆን ይችላል፣ ፍሎት ሊሆን ይችላል፣ ቦሊያን ሊሆን ይችላል።
ስትሪንግ ሊሆን ይችላል፣ የተለያዩ ታይፖችን ሊሆን ይችላል። ታይፑ ዲፋይን መደረግ አለበት። ደን እዚህ ጋር ደግሞ ቫሪያብል ኔም፣ ከታይፕ ቀጥሎ ቫሪያብል ኔም ይመጣል ማለት ነው። ቫሪያብል ኔም እዚህ ጋር ታይፑ ሁለት ነገሮችን ነው የሚጠቅሰው። አንደኛ ምን አይነት ቫሪያብል ነው፣ አይ ሚን ኢንቲጀር ነው፣ ካራክተር ነው፣ ቦሊያን ነው፣ ፍሎት ነው ወይም ምንድን ነው የሚለውን ይጠቅስልናል ማለት ነው። ሁለተኛ ደግሞ ሳይዙን ይጠቅስልናል፣ ደፊያን አድርግልናል። ለምሳሌ ኢንቲጀር ሳይዙ ፎር ባይት ነው፣ ካራክተር ሳይዙ ዋን ባይት ነው፣ ዳብል ሳይዙ ኤት ባይት ነው፣ ፍሎት ሳይዙ ፎር ባይት ነው፣ ቦሊያን ሳይዙ ዋን ባይት ነው እና ሌሎችም እንደዛ እያለ ይጠቅስልናል ማለት። ስለዚህ ታይፕ ስንል አንደኛ ታይፑን ነው ምን አይነት ቫሪያብል ወይም ምን አይነት ቫሊዩ የሚይዝ ቫሪያብል ነው ብሎ ይጠቅስልና፣ ሁለተኛ ደግሞ ሳይዙን ይጠቅስልናል። ይህ ቫሪያብል ሪዘርቭ የሚያደርገው ሚሞሪ አሎኬሽን ሳይዙ ምን ያክል ነው፣ ፎር ባይት ነው፣ ዋን ባይት ነው የሚለውን ሳይዝ ዲፋይን ያደርግልናል ማለት ነው። ኤግዛምፕል እዚህ ጋር ኢንት ኤ ስል ኤ ቫሪያብል ኔም ነው፣ ኢንት የሚለው ደግሞ ኤ የሚይዘው ቫሪያብል ኢንቲጀር ነው ማለት ነው። ስለዚህ እዚህ ጋር ኢንት ኤ ስል ኤ ኢንቲጀር ይይዛል፣ ሚሞሪ አሎኬት የሚያደርገው ሳይዝ ደግሞ ፎር ባይት ነው ማለት ነው። ፎር ባይት ሚሞሪ አሎኬሽን ሪዘርቭ ማድረግ ይችላል ማለት ነው። ካር ቢ ስል ቢ ካራክተር ነው የሚይዘው፣ ኤች ቢ ሲ ምናምን ካራክተሮችን እንደ ቫልዩ ይይዛል። የሚይዘው ሚሞሪ አሎኬት ሪዘርቭ የሚያደርገው ሳይዙ ደግሞ ዋን ባይት ነው ማለት ነው። ዋን ባይት። ስለዚህ ሁለቱንም ነገር ነው እዚህ ጋር ዲፋይን ሊያደርግልን የሚችለው ማለት ነው። ሌላኛው እዚህ ጋር አሁን የመጀመሪያው ሴንታክስ አንድ ቫሪያብል በአንድ ስቴትመንት ዲክለር ስናደርግ ነው። እዚህ ጋር ደግሞ መልቲፕል ቫሪያብል በአንድ ስቴትመንት ዲክለር ማድረግ እንችላለን ማለት ነው። ኤግዛምፕል እዚህ ጋር ኢንት ኤ ኢንት ቢ ሲ ስል ኤ ቢ ሲ ዲ ኢንቲጀር ናቸው። በአንድ ስቴትመንት ሶስቱንም ቫሪያብል ዲክለር ማድረግ ይቻላል ማለት ነው። ስለዚህ መልቲፕል ቫሪያብል በአንድ ስቴትመንት ዲፋይን ማድረግ እንችላለን። ነገር ግን በአንድ ስቴትመንት ዲፋይን ስናደርግ ሶስቱም ቫሪያብል አንድ ዳታ ታይፕ መሆን አለበት። ለምሳሌ ሁለቱም ሶስቱም ቫሪያብል የተለያየ ዳታ ታይፕ ከሆነ ካራክተር፣ ቦሊያን፣ ስትሪንግ እንደዚህ ነገር ከሆነ በአንድ ስቴትመንት ልናደርገው አንችልም። ሶስቱም አንድ አይነት ዳታ ታይፕ ካላቸው ግን በአንድ ስቴትመንት ዲፋይን ማድረግ እንችላለን ማለት ነው። ስለዚህ ይህኛው እንግዲህ ሀው ካን ዊ ዲክለር ቫሪያብል የሚለውን የሚያሳየን ሴንታክስ ነው ማለት ነው። ሶ የሚቀጥለው እንግዲህ ሩልስ ፎር ዲፋይኒንግ ቫሪያብል ማለት ነው። የቫሪያብል ሩል ምንድን ነው? ዲፋይን ለማድረግ ወይም ዲክለር ለማድረግ ማለት ነው። የመጀመሪያው ቫሪያብሎቹ አልፋቤት፣ ድጅት እና አንደርስኮር መያዝ ይችላሉ። ከዚህ ውጭ ግን ምንም አይነት ስፔሻል ካራክተር ኢንክሉድ ሊያደርጉ አይችሉም ማለት ነው። ኤግዛምፕል እዚህ ጋር ኤቢ አንደርስኮር ብለው ሌጋል ቫሪያብል ነው የሚባለው። ሌጋል ነው ለምን? ኤ አልፋቤት ነው፣ ሲክስ ደግሞ ድጅት ነው፣ አንደርስኮር ደግሞ ያው የተፈቀደልን እንደ ቫሪያብል ኔም ኢንክሉድ ማድረግ እንችላለን። ከዚህ ውጭ ስፔሻል ካራክተር ብጠቀም ለምሳሌ ስታር አድ ባደርግ ወይ ደግሞ ሃሽ አድ ባደርግ ስፔሻል ካራክተሮች ናቸው፣ ኢሌጋል ቫሪያብል ነው የሚለው። ለምን እነሱን እንደ ቫሪያብል ኔም መስጠት አንችልም ማለት ነው። ሁለተኛው ደግሞ ቫሪያብል ኦንሊ ስታርት ዊዝ አልፋቤት ወይም አንደርስኮር ማለት ነው። ቫሪያብል የሚጀምረው ወይ አልፋቤት በአልፋቤት ነው ወይም ደግሞ በአንደርስኮር ነው። በድጅት እና በተለያዩ ነገሮች ሊጀምር አይችልም ማለት ነው። ኤግዛምፕል እዚህ ጋር ኤቢ ስል ይህ ትክክል ነኝ ትክክለኛ ሌጋል ቫሪያብል ነው፣ ምክንያቱም የጀመረው በአልፋቤት ነው። አንደርስኮር ኤቢ ብል ትክክል ነኝ፣ የጀመረው በምኖ በአንደርስኮር ነው። ነገር ግን ሶስተኛው ስንሄድ ናይን ኤቢ ይላል፣ ይህኛው ኢሌጋል ቫሪያብል ነው የሚባለው። ለምን? ቫሪያብል ኔሙ የጀመረው በምንድን ነው? በድጅት ነው። በድጅት ስለጀመረ ይህኛው ሌጋል ልንለው አንችልም፣ ኢሌጋል ቫሪያብል እንለዋለን። እነዚህ ግን ትክክል ናቸው። ሁሌም ቫሪያብል የሚጀምረው በአልፋቤት ወይም ደግሞ በአንደርስኮር ማለት ነው። ስለዚህ ቫሪያብል በድጅት ሊጀምር አይችልም ማለት ነው። ሁለተኛው ቫሪያብል ኔም ላይ ዋይት ስፔስ ኢንክሉድ ማድረግ አንችልም። ዋይት ስፔስ ኢንክሉድ ማድረግ አንችልም። ኤግዛምፕል እዚህ ጋር ስንሄድ አንደርስኮር ኤ ዋይት ስፔስ ቢ ያልን ማለት ነው። ስለዚህ እንደዚህ ማለት ይህ ኢሌጋል ቫሪያብል ነው። ለምን? እዚሽ ጋር ምን አለች? ዋይት ስፔስ አለች። ዋይት ስፔስ ስላለች ይህንን እንደ ቫሪያብል ኔም ልንወስደው አንችልም ማለት ነው። ይችንም ትይዛላችሁ ማለት ነው። ሌላ እንግዲህ ቫሪያብል ኔም መስት ኖት ቢ ኤኒ ሪዘርቭድ ወርድ ወይም ኪ ማለት ነው። ሪዘርቭድ ወርድን ወይም ደግሞ ኪ ወርድን እንደ ቫሪያብል ኔም ልንወስድ አንችልም ማለት ነው። ኤግዛምፕል እዚህ ጋር ስንሄድ ለምሳሌ ካራክተር ብር ወይም ደግሞ ፍሎት ብል እነዚህ እንደ ቫሪያብል ኔም ልንወስዳቸው አንችልም። ለምን? እነዚህ ኪወርዶች ስለሆኑ ማለት ነው። ኪወርዶች ናቸው። እዚህ ጋር ካራክተር ወይ ፍሎት ካልኩኝ እነዚህ ምንም አይነት ቫሪያብል ኔም ሊሆኑ አይችሉም፣ ራሳቸው ኪወርድ ስለሆኑ ማለት ነው። ሶ
These are the main rules for defining variable in C++. C++ ላይ define ለማድረግ እነዚህን ሩሎች መከተል አለብን። አሁን ፕሮግራም ኮድ እያደረግን variable define እንደምናደርግ እናያለን ማለት ነው። እዚህ ጋር የምታዩት ያው የC++ structure ነች በባለፈው ያየነው። እንግዲህ ዛሬ variable እንዴት እንጠቀማለን C++ የሚለውን ለማየት ነው። እንግዲህ ያው variable ከመጠቀማችን በፊት declare ማድረግ አለብን ብለናል። so declare ስናደርግ ደግሞ type እንጠቀማለን። ከዛ ደግሞ ከtype ቀጥሎ variable name እንጠቀማለን ማለት ነው። example int a ብለን አሁን ለምሳሌ int variable int ማለት type ነው የvariable type a ማለት ደግሞ የvariable name ማለት ነው። ስለዚህ single variable declare ስናደርግ በእሽ እንጠቀማለን። በአንድ statement ደግሞ multiple variable declare ማድረግ እንችላለን ብለናል። ለምሳሌ int a comma b comma c ብል እዚህ ጋር ሶስት variableዎችን በአንድ statement declare አደረኩ ማለት ነው። ሁሉም variableዎች integer ናቸው። integer value ነው የሚይዙት። ስለዚህ ተመሳሳይ ታይፕ ካላቸው በአንድ ስቴትመንት እንደዚህ አድርገን ዲክለር ማድረግ እንችላለን ማለት ነው። ሶ ሁለተኛው ፖይንት ደግሞ ቫሪያብል ኔም እንዴት ነው የምንሰጠው ነው። የቫሪያብል ኔም በምንሰጥበት ጊዜ ሩሎች አሉ ብለን ያው ቅድም ባየነው መሰረት የመጀመሪያው ቫሪያብል ኔም አልፋቤት ድጅት እና ምንድነው አንደርስኮር መያዝ አለበት ብለናል። አሁን እዚህ ጋር የምታዩት ሌጋል ቫሪያብል ነው። ለምን እዚህ ጋር ዲጂት አለ፣ አሚን አልፋቤት አለ፣ ዲጂት አለ፣ አንደርስኮር አለ። እንደዚህ አድርገን መጠቀም እንችላለን፣ ወይም ደግሞ አንዱ አልፋቤት ብቻ መስጠት እንችላለን። ብቻ ወይ አልፋቤት ወይም አልፋቤት ዊዝ ዲጂት ወይም አልፋቤት ዊዝ አንደርስኮር ምናምን እንደዚህ ነገር መጠቀም እንችላለን። ነገር ግን ዲጂቶች አሚን ቫሪያብል ኔም በምንሰጥበት ጊዜ ከአልፋቤት እና ከአንደርስኮር ውጭ መጀመር የለበትም ብለናል። አሁን ያ ማለት ምንድን ነው? ኤቢ ማለት እችላለሁ ወይም ደግሞ ኤ9 ማለት እችላለሁ ወይም ደግሞ ኤ አንደርስኮር ኮር ማለት እችላለሁ ወይም ደግሞ አንደርስኮር ወይም ደግሞ አንደርስኮር ኤ ማለት እችላለሁ አንደርስኮር ኤ ማለት እችላለሁ ወይም አንደርስኮር 9 ኤም ማለት እችላለሁ ምናምን። ስለዚህ በአንደርስኮር እና በአልፋቤት ነው የሚጀምረው ማለት ነው። መሆን የማይችለው ደግሞ ቫሪያብል ኔም ሊሆን የማይችለው አንደኛ በድጅት ሲጀምር፣ አሁን እዚህ ጋር 9 ኤን አልኩት የጀመረው በድጅት ነው፣ ስለዚህ አይሆንም። ሁለተኛ ደግሞ በአልፋቤትም ጀምሮ መሀል ላይ ስፔስ ካለ እንደዚህ ስፔስ ዋይት ስፔስ ካለን እንደዚህም አንችልም። በማዕከል ስፔስ ሊኖር አይችልም። ወይም ደግሞ በማዕከል ላይ ወይም መጨረሻ ላይ ወይም ሰምቲንግ ጀስት ስፔሻል ካራክተር ስንጨምር ለምሳሌ እዚህ ጋር አት ብለው ወይም ደግሞ ስላሽ ባደርግበት ምናምን እንደዚህ እንደዚህ ስፔሻል ካራክተሮችን አድ በምናደርግበት ጊዜ እንደ ቫሪያብል ኔም ልንቆጥረው አንችልም ማለት ነው። ሌላ ደግሞ እንግዲህ እዚህ ጋር ቫሪያብል ኔም ኪወርዶችን ወይም ደግሞ ሪዘርቭድ ወርድን ሊወስድ አይችልም ብለናል። እንግዲህ አሁን እዚህ ጋር ለምሳሌ እዚህ ጋር ኢንት ካር ብዬ እንደ አሁን ለምሳሌ እንደ ቫሪያብል ኔም ብወስደው አልችልም ካር የሚለው ምክንያቱም ታይፕን የምንገልጽበት ኪወርድ ስለሆነ ልናደርገው አንችልም ማለት ነው። ወይም ኢንት ኢንት ብለው እዚህ ጋር አልችልም፣ ለምን ሁለቱም ኢንት የምትለዋን ኪወርድ ስለሆነ። ስለዚህ እንደዚህ አይነት ኪወርዶች ወይ ደግሞ ሪዘርቭ ወርድ የምንላቸውን ካደረግን እንደ ቫሪያብል ኔም ልንቆጥራቸው አንችልም ማለት ነው፣ ልንቆጥራቸው አንችልም። ሌላኛው እዚህ ጋር የቫሪያብል እንዴት ኢኒሻላይዝ ልናደርግ እንችላለን ነው። ለቫሪያብል ቫሊዩ እንዴት እንሰጥ እንችላለን። ለምሳሌ እዚህ ጋር ኢንት ኤ ብለው ኢንት ኤ ብለው ኢንት ኤ ላይ ቫሊዩ ለምሳሌ ፎር ብዬ ልሰጠው እችላለሁ። አሁን ኢንት ኤ ኢዝ ኢኳል ፎር ብዬ አሳይን ያደረግኩት ማለት ነው። ከፈለጉ እንደዚህ ማድረግ እችላለሁ፣ ካልፈለጉ ደግሞ ኢንት ኤ ብዬ እዚህ ጋር ዲክለር ካደረግኩኝ በኋላ ወረድ ልና ደግሞ ኤ ኢዝ ኢኳልስ ቱ አይት ብዬ ልሰጠው እችላለሁ ማለት ነው። አሁን እዚህ ጋር ከፈለግን ኢኒሻላይዜሽን ወይም ደግሞ ዲክላራይዜሽን በአንድ ላይ ልንጠቀም እንችላለን። ኢኒሻላይዝ ዲክላር አደርጋለሁ፣ ካልፈለጉ ደግሞ እዚህ ጋር ኢኒሻላይዝ አደረግኩኝ ወይም አይሚን እዚህ ጋር ዲክላር አደረግኩኝ ታች ላይ ደግሞ ወርጄ ኢኒሻላይዝ ማድረግ እችላለሁ ማለት ነው። ኢኒሻላይዝ ግን ከዲክላር ከምናደርገው መቅደም የለበትም። ለምሳሌ እዚህ ጋር ወጄ እንደዚህ አድርጌ ባስቀምጠው አልችልም፣ ምክንያቱም እዚህ ጋር ዲክላር ተደርጓል። ከታች ዲክላር ከላይ ኢኒሻላይዝ ባደርገው አያውቀውም ማለት ነው። ምክንያቱም ሲኮንሻሊ ነው ስቴትመንቱ ኤክስኪዩት የሚደረገው ሲኮንሻሊ ከላይ ጀምሮ ስለሆነ
ዲክላር ያልሆነን ቫሪያብል ነው የሚያገኘው። ከዛ በታች ዲክላር አድርጌዋለሁ። መጀመሪያ የማገኘው ይህን ስለሆነ ስህተት ነው ማለት እዚህ ጋር እንደ ኮምፓይለር ሊለኝ ይችላል ማለት ነው። ሶ እነዚህ ነገሮች እንግዲህ ያው ሲ ፕላስ ፕላስ ቫሪያብል ዲክለር በምናደርግበት ጊዜ የምንከተላቸው ፖይንቶች ናቸው ሶ ይህንን አሁን እንደዚህ አድርጌ ታች ላይ ደግሞ ወርጄ ሲያውት ኤ ብለው እዚህ ጋር የኤን ቫሊዩ ሊሰጥ ይችላል ማለት ነው። ኤ ኢዝ ኢኳልስ ቱ አይት ብሎ ሊሰጥ ይችላል። ሉክ እዚህ ጋር አይት ብሎ ሰጠኝ ማለት ነው። ሶ ቫሪያብል እንግዲህ አንዴ ከሰጠ ነው ቫሊዩ ከሰጠ ነው ያንን ሆልድ አድርጎ ነው የሚይዘው። ሪዘርቭ ስፔሱ ላይ ሆልድ አድርጎ ይይዝልናል። ከዛ ሲያውት ስንለው በራሱ ቫሊዩን ያወጣልናል ማለት ነው። ስለዚህ ቫሪያብልን በዚህ አይነት መንገድ እንጠቀማለን። መጀመሪያ ዳታ ታይፕ ከዛ ቫሪያብል ነው የሚሰጣልን ማለት ነው። ዳታ ታይፕ እዚህ ጋር ኢንት ብዬ ነው የሰጠሁት። ከፈለግን ካር ማለት እንችላለን። ካር ካልን ደግሞ እዚህ ጋር የምንሰጠው ቫሊዩ ኤች ሊሆን ይችላል ማለት ነው። እዚህ ጋር ኤች ብለን እንሰጠዋለን፣ ወይም ደግሞ ቲ ወይም ዋቴቨር ካራክተር እንሰጠዋለን ማለት እዚህ ጋር ኤት የምትሏ ኢንቲጀሯ ትጠፋለች ማለት ነው። ስለዚህ እንደዚህ የምናደርግ ከሆነ እንግዲህ ቫሪያብላችንን ኦልሬዲ ዲክላር አድርገን እየተጠቀምን ነው ማለት ነው። ሶ ኢትስ ኦል አባውት ቫሪያብል ኢን ሲ ፕላስ ፕላስ። የሲ ፕላስ ፕላስ ቫሪያብል በዚህ አይነት መንገድ ነው የምንጠቀመው።